ምን አይነት ነገር ነው? በቃ ይደውል ገንዘብ ላክ ገንዘብ። ሄሎ አ እኮ እኔ ገንዘብ ልልክ ላንተ አልገባችሁም እኮ ውጭ ሀገርን አታውቁትም። ፕሊዝ ስለማታውቁት ነገር ነው እያወራኝ ያለው። አ ይኸውልህ ምን ታደርጋለህ መሰለህ ጤናህን ጠብቅ። አዎ ጤናህን ጠብቅ። ዋናው ጤና ነው። በዚህ ሰዓት እንደ ጤና የሚመስል ነገር የለም። ገንዘብ ገንዘብ አትበል አንተ ልጅ። ገንዘብ ገንዘብ ይሄን ዘፈን እየሰማህ ነው እንዴ? አትበል ገንዘብ ገንዘብ። እኔ የምልህ ግን አክስቴን ጠይቃታለህ እንዴ? አትጠይቃትም? ለምን? ገንዘብ ስለሌለ የታክሲ ስለሌለ ተባካሽ ማጣሞታ። በእግር ለምን አትሄድ? ለጤናም እኮ ጥሩ ነው። በእግር ሂድና እስኪ ጠይቃቸው። እስኪ ቀስቀስ በል። ዝም ብለህ ተጎልተህ አንድ ቦታ አልጋውም ሰመጠ እኮ በእናትህ። እጭ በቃ ለማንኛውም ሄሎ ሄሎ። ገንዘብ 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 ይላል። ገንዘብ ከመሬት ላይ የሚሸመጠጥ መሰላቸው እንዴ? እንዲህ